የብሪታንያ ዓለም አቀፍ ልማት ከኢትዮጵያ ጋር ያለውን ኢኮኖሚና የኢንቨስትመንት ትስስር ይበልጥ ለማጠናከር እንደሚሰራ ተገለጸ። የብሪታንያ ዓለም አቀፍ ልማት ሚኒስትሩ አሎክ ሻርማ ከኦሮሚያ ክልል ምክትል ርዕሰ መስተዳደር አቶ ሽመልስ አብዲሳ ጋር በዱከም ከተማ የኢስተርን ኢንዱስትሪ ዞንን ጎብኝተዋል። አስማረ ብርሃኑ። የብሪታንያ ዓለም አቀፍ የልማት ፕሮግራም በኢትዮጵያ ያለው የኢንቨስትመንት ድርሻ ከፍ ያለ ነው። የሁለቱን ሀገራት ኢኮኖሚያዊ ትስስር ይበልጥ ለማጠናከርም የብሪታንያው የዓለም አቀፍ ልማት ሚኒስትሩ አሎክ ሻርማ ብሪታንያ በኢትዮጵያ ያላትን የኢንቨስትመንት ድርሻ ለማሳደግ ከባለድርሻ አካላት ጋር እየመከሩ ነው። በዱከም ከተማ በሚገኘው የኢስተርን ኢንዱስትሪ ዞን ከኦሮሚያ ክልል ምክትል ርዕሰ መስተዳድር አቶ ሽመልስ አብዲሳ ጋር ጉብኝት አድርገዋል። ሚኒስትሩ በኢትዮጵያ ጉብኝት ማድረጋቸው ከተለያዩ ሀገራት ግዙፍ ኩባንያዎችን ይስባል ያሉት አቶ ሽመልስ አብዲሳ ከዚህ ቀደም የነበራቸው ስራም ውጤታማ እንደሆነ ተመልክተዋል ብለዋል። የዩኬ መንግስት ትላልቅ ኢንቨስትመንቶችን ኢንቨስተሮችን እዚህ ሰፖርት እያደረጉ ነው። ስራ እድል እንዲፈጠር ሴቶች ስፔሻሊ ደግሞ ሴቶች ኢምፓወርድ እንዲሆኑ እንዲጠቀሙ ሰፋፊ ስራዎች ነው እየሰሩ ያሉት። ይህንንም አይተዋል። ይበልጥኑ በዚህ ስራ ላይ ከዚህ በኋላ ትኩረት አድርጎ እንዲሰሩ እድል የሚፈጥር ይሆናል። የሰሩት ስራ ውጤት እንዳመጣ አይተዋል። ይበልጥኑ ከዚህ በኋላም የእነሱ ተቋም የሚሰራበት አግባብ ይፈጠራል ብለን እንጠብቃለን። የብሪታንያው የዓለም አቀፍ ልማት ሚኒስትሩ አሎክ ሻርማ በኢትዮጵያ በኢስተርን ኢንዱስትሪ ዞን በዩኒሊቨር የሳሙና አምራች ኩባንያ ባዩት እንቅስቃሴና የሴቶች ተሳትፎ ደስተኛ መሆናቸውን ገልጸው የሁለቱን ሀገራት ኢኮኖሚያዊ ትስስር ይበልጥ ለማጠናከር እንደሚሰራ ተናግረዋል። We want to continue to have a close relationship between our two countries. በሁለቱ ሀገራት መካከል ያለውን የጠበቀ ግንኙነት አጠናክረን መቀጠል እንፈልጋለን። ይህ ደግሞ ለሁለትዮሽ የንግድ ግንኙነትና ለኢንቨስትመንት ትስስራችን ጥሩ ይሆናል። በኢትዮጵያ ያለንን መርሃ ግብር ለመደገፍና ለማጠናከር ከመቼውም ጊዜ በላይ ፍቃደኞች ነን። አርሶ አደሩና ወጣቱ የሚሳተፍበትና ባለቤት የሚሆንበት ኢንቨስትመንትን ለመዘርጋት እየተሰራ እንደሆነና ይህ ጉብኝትም ትልቅ ግብዓት እንደሚሆን የኦሮሚያ ክልል ምክትል ርዕሰ መስተዳድር አቶ ሽመልስ አብዲሳ ተናግረዋል። እንግዲህ የኛ ክልል በኢንቨስትመንትን ይበልጥ ለመሳብ አርሶ አደሩ የሚሳተፍበት ወጣቱ የሚሳተፍበት ባለቤት የሚሆንበትን ኢንቨስትመንት ለማስፋት በቢሮክራሲ ውስጥ ያሉትንም ችግሮች ለመፍታት ትኩረት ሰጥተን በአዲስ መንገድ እየሰራን ያለ ነው። ለሱ ትልቅ ግብዓት ዛሬም አግኝተናል። አጠንክረን ነው የምንሰራው። የሁለቱ ሀገራት የንግድ ግንኙነት ከጊዜ ወደ ጊዜ እያደገ የመጣ በመሆኑ የሁለቱንም ሀገራት ተጠቃሚነት በሚያስቀጥል መልኩ ኢኮኖሚያዊ ትስስራቸው ላይ ይሰራል ተብሏል። በጉብኝቱ መጨረሻም አቶ ሽመልስ አብዲሳና አሎክ ሻርማ ከተሳታፊዎች ጋር በዱከም ከተማ የችግኝ ተከላ አካሂደዋል። በወር 500 ሺህ ኩንታል ማምረት የሚችል የጨው ፋብሪካ በአፋር ክልል ተመርቆ አገልግሎት መስጠት ጀመረ። ፋብሪካው ለአካባቢው ማህበረሰብ የስራ እድልን በመፍጠር የጎላ አስተዋጽኦ እንደሚኖረው የክልሉ ፕሬዝዳንት አቶ አወል አርባ ተናግረዋል። አለሚልፉ። በአፋር ክልል በርካታ ማዕድናት ይገኛሉ። ከነዚህም መካከል ለክልሉ እንደ ነጭ ነዳጅ የሚቆጠረው የጨው ማዕድን ሰፊውን ድርሻ ይይዛል። ታዲያ በክልሉ ያለው የጨው ምርት በርካታ ይሁን እንጂ ለገበያ ከሚቀርበው ጋር ሲነጻጸር እጅግ አናሳ ነው። ለዚህም ደግሞ የገበያ ትስስር አለመኖርና ህገወጥ የማዕድን አዘዋዋሪዎች መበራከት እንደ ምክንያትነት ይጠቀሳል። ይህ ደግሞ የአካባቢው ማህበረሰብ ከዘርፉ ተጠቃሚ እንዳይሆኑ አድርጓቸዋል። የከዳባ ጨው አቅራቢ ማህበርም ይህንን ሀሳብ ይደግፋሉ። አፍዴራ ላይ ከ25 ወይም 24 ሚሊዮን ኩንታል አካባቢ ጨው አለ። ወደ ገበያ መሄደው በወር 300 ወይም 400 ሺህ ኩንታል ነው። የምናወጣው ወጪና የምናገኘው ገቢ አይመጣጠንም። የተለየ ችግሮስ ነበረ። ይሄ ችግሮስ ለማስተካከል የተለየ ጥረት አርገናል። ግን እስካሁን 100% እልባት አላገኘም። ለምን ምክንያት ነው? እንደዛ አይነት ዘመናዊ ፋብሪካ አለመኖር የራሱ ጫና ነው። በኢትዮጵያውያንና በቱርክ ባለሀብቶች ትብብር ከ320 ሚሊዮን ብር በላይ ወጪ በማድረግ የተገነባው ይህ የአዮዳይዝድ ጨው ፋብሪካ ታዲያ ለክልሉ ጨው አቅራቢዎች መፍትሄ ያመጣል ተብሎ ተስፋ ተጥሎበታል። በወር 500 ሺህ ኩንታል የማምረት አቅም ያለው ፋብሪካው የጨው አቅራቢዎችን ብቻ ሳይሆን ለአካባቢው ማህበረሰብ የስራ እድል በመፍጠር ረገድ ጉልህ አስተዋጽኦ ይኖረዋል። አንደኛ የስራ እድል በመፍጠር ነው። ሁለተኛ የቴክኖሎጂ ሽግግር ነው። ሶስተኛ ወጣቶችን በማደራጀት በአከፋፋይነት ስራ እንዲሰማሩ ያደረግን ነው። አሁን ለመጀመሪያ ጊዜ ማለት ነው። ሌላ ከዚህ ተረፈ ምርት አለ። የካፍዴራና ከዶቢ ተጭኖ የሚመጣውን ማዳበሪያ
እዚ ከመጣ በኋላ ያንን ለሪሳይክል ለሚያደርጉ ሰዎች እንዲሸጡላቸው እንሰጣቸዋለን። እሱን ይሸጡ ባነስተኛና ጥቃቅን ስሩ ነው እየተደራጁ እያደጉ ነው ያሉት። አንደኛው ኢኮኖሚ በስራይድል ፈጠራ ጋር ይተያያዛል። ከሺ በላይ ሰራተኛ ነው የሚያስተናግደው። በዋናነት አካባቢ ወጣቶች ሴቶች አይታችሁት ከሆነ አሁን አብዛኛው እዛቸው የመጀመሪያ ራድፍ ላይ ሴቶች ነው አብዛኛው ተሳታፊ። ስለዚህ እንደዛ አይነት ደረጃ ለአፋር ሴቶች በኢኮኖሚ የመጀመሪያ ተሳታፊ ሲሆን ምናልባት በአይነት የመጀመሪያ ሊሆን ይችላል ብዬ ነው የማስበው። እና ይሄ ፋብሪካ ብቻ ከአካባቢው ከአፋር አንጻር ብቻ ሳይሆን ለሌላው ባለ ሀብቶቹ የሚያስተላልፈው ማለት ቀላል አይደለም። በሀገሪቱ ካሉ የጨው ማምረቻዎች ዘመናዊና ዓለም አቀፍ ደረጃውን ጠብቆ የተገነባው የኤስቪኤስ አዮዲን ጨው ፋብሪካ የክልሉና የፌዴራል ከፍተኛ ኃላፊዎች በተገኙበት ተመርቆ አገልግሎት መስጠት ጀምሯል። በቅርቡም በክልሉ ሁለተኛውን ግዙፉን የጨው ፋብሪካ ግንባታ በማጠናቀቅ የአካባቢውን ሕዝብ ተጠቃሚ ለማድረግ እንደሚሰራ ተጠቁሟል። ለኢቲቪ አለም ይልፉ ነኝ፣ አፋር ሰመራ።